እሳይ ደስ ደስ ይበለንደስ ደስ በለን አዲሱ ምጣለን ደስ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን ከሁሉ አስቀድሞ የተከበራችሁ አባቶችና እናቶች ወንድሞችና እህቶች በሀገራችን በኢትዮጵያና ከሀገሮች በተለያዩ አለማት የምትኖሩ ኢትዮጵያውያን ወገኖቼ በሙሉ በአልጋቁራኛ ቁራኛ ዳኛ ተይዛችሁ በየሆስፒታሉ በየጸበል ቦታው የምትገኙ ህሙማን ወገኖቼ እንዲሁም የህግ ታራሚዎች ሀገርን ድንበርን የምትጠብቁ ሰራዊቱ በሙሉ ልውል እግዚአብሔር ቅዱስ ፈቃድ ሆኖ ዘመነ ማረቆስን አሳልፎ ወደ ዘመነ ሉቃስ ስላሸጋገረን ክብርና ምስጋና ለርሱ ይሁን እያልኩ አምላካችን እግዚአብሔር በረዴት ጠብቆ ወደ ዘመነ ሉቃስ ስላሸጋገረን አሁንም በድጋሜ እያመሰገንኩ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ና በባህር ዳር ሀገረ ስብከት ስም እንኳን አደረሳችሁ በማለት ዘመኑ የሰላም የደስታ የፍቅር የአንድነት ዘመን እንዲሆንላችሁ እንዲሆንልን ጦርነቱን ደዌውን በሽታውን ሁሉ ባለፈው ዘመን አሳልፎ በቃ ብሎ አዲሱ ዘመን የህይወትና የጤና የበረከት የመግባባት የሰላምና የእርቅ ዘመን እንዲሆንልን የአምላካችን ቅዱስ ፈቃዱ ይሁንልን አምላካችን እግዚአብሔር የዘመናት ባለቤት ዘመናትን አሳልፎ የሚኖር ብሎ የመይል ሲሆን ለእኛ ለሰው ልጆችም የምንኖርበትን ዘመን እንደ ጽርቃችን ሳይሆን ኃጢአታችንን ታግሶ ይቅርም ብሎ ከዘመን ወደ ዘመን ምንጊዜም ያሸጋግረናል በአንጻሩም ወደዚህ ዘመን ያልተሻገሩ በልዩ ልዩ መንገዶች ዛሬ ላይ ያጣናቸው ብዙ ወገኖች አሉን እኛን ደግሞ ፈቃድ እግዚአብሔር ሆኖ ዘመነ ሉቃስን ከሰጠን በዘመነ ማርቆስ ያልሰራ ነው በጎ ነገር ቢኖር በዘመነ ሉቃስ እንድንሰራው ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች የእኛ ዘመን እንደሚታወቀው ትንሽ ዘመን ነው ኢዮብ ነግሮናል እንዲህ ሲል መዋቲ ዘይት ወለድ እማአንስት ዘህዳጥ መዋይሊሁ ወምሉ መቅሰፍተ ማአቱ ከሴት የተወለደ ሰው የህይወት ዘመኑ ጥቂት ነው መከራም ይበዛበታል መከራም ይመለዋል ነው የሚል ስለዚህ ጥቂት በሆነው ዘመናችን ቢበዛ በአሁኑ ዘመን 7ሰ8ያ ተብሎ በሚቆጠረው ለዚያውም ብዙዎቹ በአብዛኛው ጠዋትም ማታም በምንሰማው መርዶ በሀያዎቹ በሰላሳዎቹ ከዚያም በታች ባሉ ወጣቶቻችን ሞት አንዣቦ በምናይበት ሁሉም በሚጠሩበት በአጭሩ ዘመናችን በጎ ስራ ሰርተን በእግዚአብሔር ፊት እንዳናፈር መዘጋጀት ከኛ ከእያንዳንዳችን ይጠበቃል እንኳን አደረሳችሁ ስንባባል ከዘመን ወደ ዘመን የተሸጋገርንበትን የእግዚአብሔር ቸርነት በማድነቅ ዘመንን ደግሞ እግዚአብሔር የሰጠን ለበጎ ስራ በጎ እንድንሰራበት መልካም እንድንሰራበት ጥላቻን እንድናወግዝበት ሰላምን እንድናሰፍንበት እንድንረዳዳበት እንጂ ክፋት ተንኮል እንድንሰራበት አይደለም ይህ ዓለም እንደምታውቁት አንደኛ አጭር ዘመን የምንኖርበት ነው እንደ ክርስትና እምነታችን እኛ ረጅም ዘመናትን እንኖራለን የምንልበት ቦታ ቢኖረን ሰማያዊው ዓለም ርስተ መንግስተ ሰማያት ናት ወደዚያ ለመግባት ደግሞ በዚህ በጊዜያዊ ዓለም አጭር ዘመን በምንኖርበት በጎ ስራ መስራት ይጠበቅብናል ከበጎ ስራዎች አንዱ የተራውትን መመገብ የተራቆቱትን ማልበስ መጠለያ ለሌላቸው መጠለያን መለገስ መጠለያቸውን መስራት መገንባት መንከባከብ ህሙማኑን መፈወስ የህግ ታራሚዎችን መጠየቅ በአጠቃላይ መልካም ስራ የሚባሉትን ሁሉ መስራት በእኛ ሊፈጸሙ ቀርቶ ሊታሰቡ የማይገባቸውን ነገሮች በሌላው ላይ ላለመፈጸም መወሰን እግዚአብሔር በሰጠን ዘመን ሁሉ እድሜ ሰጥቶናልና እድሜ ደግሞ ለንስሐ መሆኑን አረጋግጠን የሰራ ነው ክፉ ነገር ካለ ከክፉ ነገራችን ተጸጽተን ንስሐ ገብተን እንደ እግዚአብሔር ፈቃድ በሰጠን ዘመን ጥረን ግረን ሰርተን ወተን ወርደን በወዛችን እንድንመገብ የፈቀደልንን ስራ እንድንሰራ ነው ቅዱስ መጽሐፍም ይነግረን ለዚህ ነው ኢዮብም ከሴት የተወለደ ሟች ሰው የህይወቱ ዘመን ጥቂት ነው ነው ያለ ስለዚህ በጥቂቱ ዘመናችን ለምን እርስ በርሳችን እንከራከራለን ለምን እርስ በርስ እንገዳደላለን ለምን በርስ እንሳደዳለን ለምን እርስ በርስ አላስፈላጊ ሥራዎች እንፈጽማለን በጥቂቱ ዘመን የሰጠንን ጥቂት ዘመን በተርላ በደስታ በህይወት በመረዳዳት ቀደም ብዬ በገለጽኩት ብንኖርበት አንደኛ ፈቃድ እግዚአብሔርን ፈጻሚዎች እንሆናለን ሁለተኛ የተፈጠርንበትን ዓላማ ጠባቂዎች እንሆናለን ሙሉ ሰው ሰው የሚያሰኘውንም ጠባይ ሰው የሚያሰኘውንም ትልቁን ስምና ክብር ወራሾች እንሆናለን ስለዚህ በአጠቃላይ በሀገር ውስጥም ከሀገር ያላችሁ ኢትዮጵያውያን ና ክርስቲያን ወገኖቼ በሙሉ እንደ ክርስትና እምነት አዲሱን ዘመን የንስሐ ዘመን ስጋው ደሞ ያልተቀበላችሁ ስጋውና ደሙን የምትቀበሉበት ያልታረቃችሁ የምትታረቁበት የራቃችሁ ወደ እግዚአብሔር የምትቀርቡበት ሀሳባችሁ ተምኔታችሁ ሁሉ የሚፈጸምበት ትዳር ያለያዛችሁ ከኃጢአት ለመራቅ ከኃጢአት ለመጠበቅ መልካም ትዳር የምትመሰርቱበት እውቀት ፈላጊዎች እውቀትን አግኝታችሁ ተምራችሁ ነገ ሀገርን ወገንን ለመጥቀም የምትችሉበት የተባረከ ዘመን እንዲሆን በእኛም በካህናቱ በአገልጋዮቹ ከሀኬት ከክፋት ከምቀኝነት ተገላግለንና ተለይተን እግዚአብሔርን ቀንም ሊየትም እንደ መላይክቱ ለማመስገን የተጠራንበትን የተጠራንለትን አላማ አውቀን ለተጠራንበትና ለተጠራንለት ራሳችንን ዝግጁ አድርገን እግዚአብሔር እንዲባርከን ዘመኑንም ባርኮ እንዲሰጠን በጸሎት መትጋት ግድላል ከምንሰማው ፈተና ሁሉ እግዚአብሔር ሀገራችንን ኢትዮጵያን ይጠብቃት ክብር ያደልልን